مجبن ما بلصق يتمت أنا مجبت رتن لما كراكل أسفل لاجي مسارعناه مجبني ما بلصق جدت بس فات تكمل لي بميول مجبوش لي ده فيتامين إنما أدنات يالو دقيق نترن جروتشن بمجمر يمجبوشون ينترن جريزوتة بلصقال بزوم مجبوش لي بلصقوي تلالو لمسالي بقوله يسندي دقيت النهروز يهود التواصوش عندهم يمجب زيت جو الناس قار يالو كم ماكموج ባለፉት አመታት ምግብን ማበልጸግ ብዙውን ጊዜ ትኩረት ያልተሰጠው ዘርፍ ቢሆንም በአሁኑ ጊዜ የተመጣጠነ ምግብ እጥረትን ለመከላከል ምግብን ማበልጸግ የሚሰጠውን ዘርፈ ብዙ ጥቅሞች ከግምት ውስጥ በማስገባት የትኩረት አቅጣጫ እየሆነ ነው። ምግብን ማበልጸግ ከመቶ አመታት በላይ ስራ ላይ ቆይቷል። ዛሬ 160 ሀገሮች ብሔራዊ የአይሆዲን ጨው መርሃ ግብሮችን ተግባራዊ አድርገዋል። 90 ሀገሮች ቢያንስ አንድ የእህል አይነት ማበልጸግን ያስገድዳሉ እና ከ30 በላይ የሚሆኑት የምግብ ዘይትን ማርጋሪን ወይም የምግብ ቅቤን ማበልጸግን ያስገድዳሉ። ምግብን ማበልጸግ በሽታ የመከላከል ስርዓትን ያጠ ተነክራል በሽታን እና ሞትን ለመከላከል ይረዳል እንዲሁም የህዝብ እና የማህበረሰብን ምርታማነት ይጨምራል ብዙ የጤና ችግሮች የሚያስከትለውን የጥቃቅን ንጥረ ነገሮች እጥረትን ለማስወገድ ይረዳል ይህም የልጅነት ልምሻን የወልደት ጉድለቶችን እንቅርትን አይነ ስውርነትን የአእምሮ ጉዳት እና የበሽታ መከላከል ስርዓት መድከምን ያጠቃልላል በአየር ንብረት ለውጥ ምክንያት የካርቦን ዳይኦክሳይድ መጠን መጨመርን ተከትሎ በስፋት ለምግብነት በሚውሉ የምግብ አይነቶች ለምሳሌ እንደ ስንዴ እና ሩዝ ውስጥ የሚገኙት ዋና ዋና ንጥረ ነገሮች ስለሚቀንስ በአየር ንብረት ለውጥ የሚመጡ እክሎችን ይዋጋል። ምግብን ማበልጸግ በአለም ዙሪያ ላሉ ሰዎች ሁሉ ይጠቅማል። ሀብታምና ደሃን፣ ገጠርና ከተማን በማደግ ላይ ያሉና ያደጉ አገሮችን የበለጸጉ ምግቦች ለጤናማ መጋገፍ ምትክ አይደሉም። የዚህ አንዱ አካል ናቸው። ከአለም ህዝብ 1/3 በላይ የሚሆኑት ለጤናማ ህይወት የሚያስፈልጉ ንጥረ ነገሮችን የሚያሟሉ ምግቦችን መግዛት አይችሉም። ምግብን ማበልጸግ ብዙ ቁጥር ያላቸውን ሰዎች አመጋገብ ለማሻሻል አነስተኛ ወጪ የሚፈልግ መንገድ ነው። በጣም አነስተኛ የቫይታሚኖችና ማዕድኖች መጠን ነው የሚጨመረው። አመጋገብ ንጥረ ነገርን ለማሳደግ በቂ ናቸው። ነገር ግን ማንም ሰው ከመጠን በላይ ለመውሰድ በማሰብ መጨነቅ የለበትም። የበለጸጉ ምግቦች በሁሉም ሰዎች በየቀኑ ለምግብነት ጥቅም ላይ እንዲውሉ የታሰቡ ናቸው። የበለጸጉ ምግቦች በአለም ዙሪያ በሚገኙ በሁሉም ሀገሮች ውስጥ ይገኛሉ። ነገር ግን ወደ በለጸጉ ምግቦች የሚደረገው ጉዞ ገና አልተጠናቀቀም። ከ80 በላይ የሚሆኑ ሀገሮች ከአዲሱ የምግብ ማበልጸጊያ መርሃ ግብሮች ተጠቃሚ ሊሆኑ ይችላሉ። የተመጣጠነ ምግብ ለብዙ ሰዎች እንዲደርስ አሁን ላይ ያሉ መርሃ ግብሮች መጠናከር ይኖርባቸዋል። ስራውን ለመስራት አስገዳጅ በማድረግ በመከታተል እና በማንቀሳቀስ ሁሉም ሰው የሚያበረክተው ሚና አለው። መንግስታት በብዛት በምግብ አምራሾች ጥቅም ላይ የሚውሉ ምግቦች እና ቅመማ ቅመሞች እንዲበለጽጉ ማስገደድ ይችላሉ። ግዳጁንም ለማስፈጸም እና የበለጸጉ ምግቦች ለሁሉም ሰው መድረሱን ለማረጋገጥ የምግብ አምራቾችና መንግስታት ጥራትን እና ተገዥነትን መከታተል ይችላሉ። ሁሉም ሰው ምግብን ስለማበልጸግ ድጋፍ ማድረግ ይችላል። የልማት ተዋናዮች እንደ ዩኤን ያሉ ዓለም አቀፍ ለጋሾች፣ መንግስታዊ ያልሆኑ ድርጅቶችና ምሁራን የቴክኒክ እውቀትና አቅም የምግብ ጥረቶችን ማቀናጀት ይችላሉ። ሸማቾች እና ሲቪል ማህበራት፣ መንግስታት እና የምግብ አምራቾች ለኃላፊነቶቻቸው ተጠያቂ እንዲሆኑ ለማድረግ መንቀሳቀስ ይችላሉ። ምግብን ማበልጸግ የማይቆጩበት አይነት ኢንቨስትመንት ነው። ዋጋው ተመጣጣኝ ነው። በቢሊዮኖች የሚቆጠሩ ሰዎችን መድረስ ይችላል። የተመጣጠነ ምግብ እጥረትን ለመዋጋት የሚደረጉ ሌሎች ጥረቶችን ይደግፋል። በሰዎች ባህሪ ላይ ምንም አይነት ለውጥን አይፈልግም። እያንዳንዱ በምግብ ማበልጸግ ላይ የሚደረግ የአንድ ዶላር ኢንቨስትመንት በጤና እና ምርታማነትን በመጨመር ምጣኔ ሀብት ላይ በአማካኝ የ27 ዶላር ትርፍ ያስገኛል። እንቅስቃሴውን ይቀላቀሉ። www.futurefortified.org ወደፊቱን እንበልጽግ።